በመጀመሪያም ፎቶአችንን እናስቀባለን ከዛ ወደ picsart application እንዳለን ፎቶአችንን ከታውት እናረጋውና በርግጥ ማውስኩ ከፊታችን ጋር ሊገናኝ ይችላል ላይክ ከለሪንግ ያስፈልጋል ለናገር ከመሻው ለደ ለውነት ከሆነ ግደለ ሞቼም በቃ ለናገር ከመሻለደን ከይሯል ለውነት ከሆነ ግደለ ሞቼም በቃ አልኩና ቃለም ትንሽ ዲቴል ያስፈልጋል ቃል ሰው ይሰብራልና ቃለም ፈራው እንደገና ዛንም ከለሪንግ አለው ምክንያቱም የሮፍናን ከመከታቹ ቆሎ ወደ ፊቶ ከባቢ ላይትኒንጎች አሉ። ስለምሳሌ ትንሽ ከብዶይ ነበር በፈጠረው ሰው በትንሽም ቢሆን ለማስመሰል ተጠቅመናል። እዛም ስታሮቹን እናስቀባለን picsart ላይ ማግኘት እንችላለን እነሱ። ያው የሮፍናን 6 ነው 7 ተረኩ ተውቄ ነው። በፈጠረው ሰው ቃል አደረ ሰው ግን ባፉ ቃል ሰው ሰበረው little bit background when the person met no one in any way ለኛውን ያስቀባውበት ምክንያት ያው ጽሁፉን በስፔሪክ መልክ ስለማናገኝ ነው picsart ላይ ለማመሳሰል ትንሽዬ ሻዶው ተጨምሩበት አሪፍ ይሆናል ለማመሳሰል ያክል ማለት ነው ሰውን በተሰጠው ቃል ዓለምን ሁሉ ያጠፋል በሰው ያደረው ግን ቃል ዓለምን ደግሞ ያድናል አጀብ በዚች ዓለም ሰውን የሚያነሳ ሰውን የሚጥል እንደ ቃል የለም ሰው ባስመሩን ተከትላችሁ መስራት ነው የመጀመሪያውን ስፌር ብላችሁ እዛው ላይ ታገኛላችሁ picsart ላይ አጀብ በቃል ዓለም ሰው ባያውቀው ያንደበቱን ያፉን ቀለም ፈጣሪ ቃል በሰው ገላ እንዳደረ ሰው መልሶ በራሱ ቃል ሰው ገደለ ለናገር ከመሻው ለደ ለውነት ከሆነ ግደለ ሞቼም ምጥርሻፋኛ ነው እዚህ ምን ሰርቶታላችሁ አለቀ ይሄን ይመስላል